ሰላም እንዴት ናችሁ? ውድ ቻናላችን ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ ማወቅ ያለብንን በጣም ወሳኝ የሆኑ የእንግሊዝኛ ቃላቶችን እናያለን። ቪዲዮ እንደምትወዱት እርግጠኛ ነኝ። እስከ መጨረሻው ተከታተሉን። ኮሃቢት ሳይጋቡ አብሮ መኖር ኮሃቢት ይባላል። ሜሊ ማውዝን አሽሙረኛ ሜሊ ማውዝድ ይባላል። ሜድ የቤት ሰራተኛ ሴት ሜድ ትባላለች። ኮሃቢት ሳይጋቡ አብሮ መኖር ሜሊ ማውዝድ አሽሙረኛ ሜድ የቤት ሰራተኛ ሴት ስትሆን ሜድ ትባላለች። ጋድ ቻይልድ የክርስትና ልጅ ጋድ ቻይልድ ይባላል። ጋድ ፋዘር የክርስትና አባት፣ ጋድ ማዘር የክርስትና እናት። ጋድ ቻይልድ የክርስትና ልጅ፣ ጋድ ፋዘር የክርስትና አባት፣ ጋድ ማዘር ደግሞ የክርስትና እናት ናት። ቪርጂኒቲ ክብረ ንጽህና ወይም ድንግልና ቪርጂኒቲ ይባላል። ክብረ ንጽህና ወይም ድንግልና። ማሃይዲን ኮራዳ ልጃገረድ ያልተዳረች ማሃይዲን ኮራዳ ልጃገረድ ያልተዳረች። ቪራጎ ነገረኛ ሴት ቪራጎ ትባላለች። ነገረኛ ሴት ቪራጎ ትባላለች። ፒስ ሴት ልጃገረድ ፒስ ሴት ልጃገረድ። ዊዶዊድ ባሏ የሞተባት ሴት ዊዶዊድ ትባላለች። በእንግሊዝኛ ዊዶወር ሲሆን ደግሞ ሚስቱ የሞተችበት ሰው ነው ወይም ወንድ ዊዶወር ይባላል። ሴቷ ግን ዊዶዊት ትባላለች። ባል የሞተባት ሴት ዊዶዊት ትባላለች። ፒስ ደግሞ ሴት ልጃገረድ። ገርል ፍሬንድ የሴት ጓደኛ ወይም ፍቅረኛ ገርል ፍሬንድ ትባላለች። ላቨርስ ደግሞ ፍቅረኛሞች ለማለት ነው። ፍቅረኛሞች ለማለት ላቨርስ ማለት ትችላላችሁ። ሁለቱን ያጠቃልላል። ቦይ ፍሬንድ ሲሆን ደግሞ የወንዱ ጓደኛ ወይም ፍቅረኛ ቦይ ፍሬንድ ይባላል። ላቨርስ ግን ፍቅረኛሞች ሁለቱን አንድ ላይ ያጠቃልላል ማለት ነው። አማተር በሙያው ያልሰለጠነ ወይም ገና ጀማሪ አማተር ይባላል። ፕሮፌሽናል ደግሞ የሱ ተቃራኒ ነው። በሙያው የሰለጠነ ወይም ልምድ ያለው ፕሮፌሽናል ይባላል። ግን በሙያው ያልሰለጠነ ገና ጀማሪ የሆነ ሰው አማተር ይባላል። ናፕ ሸለብታ በተለይ ለቀን ማለት ነው። ትንሽ ሰዓት ተኝታችሁ ስትነሱ ናፕ ይባላል። ናርኮቲክ አደንዛዥ እጽ ናርኮቲክ ይባላል። አደንዛዥ እጽ። ኔሽናሊቲ ደግሞ ዜግነት ነው። ዜግነት በእንግሊዝኛ ኔሽናሊቲ ይባላል። ትንሽ ሰዓት ተኝቶ መነሳት በቀን ናፕ ይባላል። ናፕ ይባላል። ባልድ መላጣ ወይም ራሰ በራ ባልድ ይባላል። ቤቢሁድ ህፃንነት ቤቢሁድ ህፃንነት። ባክስላፒንግ ሽንገላ ባክስላፒንግ ሽንገላ። ባልድ መላጣ ወይም ራሰ በራ፣ ቤቢሁድ ህፃንነት፣ ባክስላፒንግ ሽንገላ ባክስላፒንግ ሽንገላ። ቲር ድሮፕ የእንባ ጠብታ ቲር ድሮፕ ይባላል። የእንባ ጠብታ በእንግሊዝኛ ቲር ድሮፕ ይባላል። ፓል የቅርብ ጓደኛ ፓል የቅርብ ጓደኛ። አልትሩይስት ከራሱ ይልቅ ለሰው አሳቢ ሰው አልትሩይስት ይባላል። ከራሱ ይልቅ ለሰው አሳቢ አልትሩይስት ይባላል በእንግሊዝኛ። ሜን ስትሪት ዋና ጎዳና ወይም መንገድ ሜን ስትሪት ይባላል። ባክ ስትሪት ከተባለ ደግሞ አሮጌ ሰፈር ወይም የመንደር መንገድ ነው። ባክ ስትሪት አሮጌ ሰፈር ወይም የመንደር መንገድ ነው። ሜን ስትሪት ግን ዋና ጎዳና ወይም ዋና መንገድ ነው። ቲዝም በእግዚአብሔር መኖር ማመን ቲዝም ይባላል። ኤቲስት ደግሞ ሃይማኖት የሌለው ሰው ወይም በእግዚአብሔር መኖር የማያምን ማለት ነው። ክርስቲያንም ያልሆነ ሙስሊምም ያልሆነ ሃይማኖት የሌለው ሰው ኤቲስት ይባላል። ቲዝም ግን በእግዚአብሔር መኖር
ማመን ነው። ጋድ ፊሪንግ ፈሪሃ እግዚአብሔር ያለው ሰው ጋድ ፊሪንግ ይባላል። ጋድ ፎርሴክን ደግሞ የተራቆተ ቦታ ለማለት ነው። እግዚአብሔር ሁሉን ስለሚያይ ነው መሰለኝ ጋድ ፎርሴክን የተራቆተ ቦታ ነው። ኔፒው የእህት ወይም የወንድም ወንድ ልጅ ኔፒው ይባላል በእንግሊዘኛ። ኒስ ደግሞ የእህት ወይም የወንድም ሴት ልጅ ነው። ኔፒው ሲሆን ወንድ ልጅ፣ ኒስ ሲሆን ሴት ልጅ። እንግዲህ ይሄ እንግሊዘኛ ለጀማሪዎች የዩቲዩብ ቻናላችን ነው። አዲስ ከሆናችሁ ሳብስክራይብ በማድረግ ተቀላቀሉ። ቪዲዮንም ላይክ ያድርጉ።